ሰላም የዩቲዩብ ተከታታዮች፣ ዛሬ የማሳያችሁ የሲስኮ ፓኬት ትሬሰር እንዴት ኢንስታል ማድረግ እንደሚቻል ነው። ሲስኮ ፓኬት ትሬሰር ካላወረዳችሁ ሲስኮ ፓኬት ትሬሰር 6.2 ፎር ዊንዶውስ ስቱደንት ቨርሽን የሚል ኦፕን ሶርስ ፍሪ ናቸው። ኔትወርክ ሲሙሌሽን የምናደርግበት ሶፍትዌር ነው። ስፔሻሊ ሲስኮ ላይ የተማራችሁ ሰዎች በደንብ የምታውቁት ነው። እቺን ኮፒ አድርጌ ከጉግል ላይ ከማንኛውም ብራውዘር ላይ አውርጄ ኢንስታል ማድረግ ይችላል። በቀላሉ እንዴት ኢንስታል እንደሚደረግ ላሳያችሁ። እኔ ያወረኩ ስላለኝ ማውረድ አይጠበቅብኝም። ቀጥታ ዳውንሎድ ላይ ገባና ያወረኩ ስላለ እቺን ራይት አንድ ጊዜ ክሊክ አደርጋታለሁ። ሶፍትዌሩ እቺ ናት። ክሊክ አደረገው እንደዚህ ያለው ይዛርድ ይመጣል። ኔክስት ለዋለሁ። አግሪመንቶችን ለመቀበል አክሴፕት ዘ አግሪመንት የሚለውን ጫናለሁ። ኔክስት ኔክስት የኛ ደግሞ እቺ ራይት ክሊክ የተደረገችው ኖራይት ያለባት ምልክት የክሬት ዴስክቶፕ አይከን ይመጣልና ከዛ በኋላ ሎኬሽኖቹ ሲ ውስጥ እንደሚገኝ ከዛ ኢንስታል እናደርገዋለን። ይሄን እስከሚጨርስ እንጠብቀውና ሪስታርት አድርጉት ኮምፒውተራችሁን ይላል። እኔ ለጊዜው ላቆየው፣ ግን እናንተ ሪስታርት አድርጋችሁ ሶፍትዌሩን መጠቀም ትችላላችሁ። እኔ ካንሰል ልበለው ለጊዜው እናንተ ለማሳየት። ላውንጅ ላድርገው፣ ፊኒሽ ላድርገው። ከዛ በኋላ ዴስክቶፕ ላይ አይከኗ ትመጣለች። ዴስክቶፕ ላይ ይሄ እንደምታዩት እቺ መጣለች። ስለዚህ ድራግ ላድርጋት። ሶፍትዌሩ እቺ ናት። ኔትወርክ ሲሙሌት የምናደርግባት ናት። ኔትወርክ ዲቫይሶች፣ ስዊቾች፣ ራውተሮች ሁሉም እዚህ ያሉበት ነው። በጣም ጠቃሚ ነው። ስፔሻሊ ኔትወርክ ኤሪያ ላይ ያላችሁ ሰዎች በጣም ተጠቀሙበት ነው። ተመልካቾች ሲስኮ ፓኬት ትሬሰር ይሄን ይመስላል። በሌላ ጊዜ ሌሎች ሶፍትዌሮች እንዴት ኢንስታል እንደምናደርግ አሳያቸዋለሁ። አመሰግናለሁ። በጣም ፓኬት ትሬሰር ይቺ ናት በቃ።